ጤና ይስጥልኝ። ከድሬ ቲዩብ እሺ፣ ወንዙ መላኩ ነኝ። ትውልደ ኢትዮጵያዊ እስራኤላዊ ሚስቱን ገሎ ራሱን አጠፋ። ጎንያ ምትኩ የተባለችው የ44 ዓመቷ ትውልደ ኢትዮጵያዊ እስራኤላዊት በመኖሪያ ቤቷ በስለት ተወግታ ከሞተች ከደቂቃዎች በኋላ ባለቤቷ ራሱን ማጥፋቱን የእስራኤል የወሬ ምንጮች ጽፈዋል። ገዳይ ራሱን ያጠፋው በአቅራቢያው በሚገኘው ፓርክ ውስጥ ሲሆን የእናቷን ሞት ያየችው የ17 ዓመት ልጅ ስለ ጉዳዩ ለጎረቤት በመንገር ፖሊስ እንዲመጣ ተደርጓል። ባለቤቱን ገሎ ይሆናል ተብሎ የተጠረጠረው የ49 ዓመቱ በቀለ ምትኩ ከመኖሪያ ቤቱ በቅርብ ርቀት ላይ በሚገኝ የህዝብ መናፈሻ ውስጥ ዛፍ ላይ ራሱን ሰቅሎ ተገኝቷል። ባለትዳሮቹ ከሶስት ዓመት እስከ 20 ዓመት የሚደርሱ 3 ልጆች እንዳሏቸውም ተነግሯል። ጥንዶቹ ከዚህ ቀደም የወንጀል ታሪክ እንዳልነበራቸውም ተረጋግጧል።